ሰላም ውድ የዩቲዩብ ቤተሰቦቻችን ዛሬ አጣን ዳጠር ያለች ፍራንክ አስበናል ወንድሜ እቺን ሳኒታይዘር ይዛታል እኔ ደግሞ እንደማንኛውም ሰው የተንከሳቀስኩኝ ቦታ እንደጠፋበት ሳወራለሁ ከዛ በመሃል መጥቶ እቺን ሳኒታይዘር ትራሽቶኝ ስልኬን ይዞት ሄዳል እና ሰው ምን ይላል የሚለውን ለማየት ነው ጋሽ ሰላም ጋሽ መድኃኒዓለም ይባላል ነው ደጋ አው ቆላሉ አንን ጃ ቆላንዲሽ አባ ምንድነው ይባል ያካባቢ እህ ያካባቢ ምንድነው ይባል ጀሞ መድኃኒዓለም ይባል ይቷል መድኃኒዓለም መድኃኒዓለም መንገድ ጋር ፖሊስ ካፌ ምን አለ አሪ ሰንኪ እሺ ፖሊስ ካፌ ምን አለ እህ የጋነ ነው አታውቀው አባ ፖሊስ ካፌ አለ ካልስ ካፌ ነው ያለው የምንድነው ይችላል ያለው ስልኮ ወሰደው ምንድነው ናቴ ጋላክሲ ካፌ አቋውለ ቁናል ቋንዲሹ አባ ምንድነው ይባለው ይስፋ ጀሞል ጀማል ጀማል አላ መድኃኒዓለም ሞረጆው ጋላክሲ ይባለው ካፌ ቱ ጋር ማነው ካፌ ነው ወደ መድኃኒዓለም ሞረጆ አላ ዘንዴ ድብር እሺ መድኃኒዓለም ጫፍ ነው አብ ፓርቲ ጋር አለ እኔ ጋር ጋላክሲ ካፌ ዞረ መድኃኒዓለም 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 በዛ በዛ መድኃኒዓለም እስቲ እንደበሰ በዛ ሰጋሽ ሰጋሽ